እግዚአብሔር አምላካችን ሆይ እናመሰግናለን ስለዚህ ምሽት የተወደደውን የተባረከውን ቅዱሱን ቃልህን ባርክልን እንድናስተውለው እርዳን ከኛ ከሰማዮቹ ጋር በእምነት እንዲዋሃድ ጸጋህን አብዛልን በኢየሱስ ክርስቶስ አሜን እንግዲህ የዕብራውያን ትምህርት እንቀጥላለን ስንነጋገር እንደነበረው እንግዲህ የዕብራውያን ጻፊ ይሞግታል ላይገልጾ ኢየሱስ ክርስቶስ ከሁሉ ይበልጣል በሚል ዋና ርዕስ ነው የጀመርነው ምዕራፍ 1ን አየን ምዕራፍ 2ን በእግዚአብሔር እርዳታ እንግዲህ ልንጨርስ ነው ብዬ አስባለሁ ምዕራፍ 2 ምናልባት ቁጥር 10 11 አካባቢ ነው ያቆም ነው ባለፈው ሳምንት እንግዲህ ከምዕራፍ 1 ቁጥር 1 ከምዕራፍ 2 ቁጥር 10 ከዛ በኋላ ደግሞ እስከ 18 እናየዋለን የዕብራውያን ጸሐፊ ጌታ ኢየሱስ ክርስቶስ ከሁሉ ይበልጣል እምነታችሁን ትታችሁ ይሄንን ኮንፌሽን ወይም ደግሞ ይሄንን ኑዛዜ ነው የሚባለው ወይም የእምነት መግለጫ ኢየሱስ ክርስቶስ ከሁሉ ይበልጣል የሚለውን የእምነት መግለጫችሁን ወይም ኑዛዜያችሁን ትታችሁ ወዴት ነው ወደ ኋላ የምትመለሱት ይያለ ነው የሚሞግተውና እርሱ እግዚአብሔር ካላካቸው ከየትኞቹ መልእክተኞች የሚበልጥ ነው የሚልቅ ነው እንደገና ደግሞ ከመልእክተኞቹ ከነቢያትም እና የእግዚአብሔርን ድምጽ ካመጡ ከማናቸውም መልእክተኞችና አገልጋዮች ይልቅ የጌታ ኢየሱስ ክርስቶስ ወይም የልጁ ማንነት የሚበልጥ ነው ከነቢያትም ብቻ ከመልእክተኞችም ብቻ ሳይሆን ከመላእክትም የሚበልጥ ነው እርሱ በእግዚአብሔር ቀኝ በኃይል የተቀመጠ የልጅነት ስልጣን ያለው የሙሉ በሙሉ የመለኮት ባህሪ ያለው ጌታ ነው ለዘላለም የሚነግስ ብሎ ይሞግታል ምዕራፍ 1 አይተናል በደንብ እሱ ምዕራፍ 2 ደግሞ የክርስቶስ ኢየሱስን የእግዚአብሔርን ልጅ የልጁን መለኮታዊ ባህሪ ሳይለቅ ይህ የእግዚአብሔር ልጅ ዓለማት የተገዙለት መላእክት የሚሰግዱለት በስልጣኑ ቃል ሁሉን ደግፎ የያዘ በእግዚአብሔር ቀኝ የተቀመጠ ሰው ነው ሰውን እንደምናየው ሰዎችን እኛን ሊረዳ ነው የመጣው ብሎ ደግሞ ወደኛ ያቀርባል ወደ አማኞቹ ያቀርባል ሁሉን የሚችል ጌታ ብቻ ሳይሆን ለኛ ሲል የተዋረደና የደከመ ድካምን መፈተንን የሚያውቅ ነገር ግን ያለኃጢአት ያልሆነ ያለኃጢአት ያለኃጢአት የሆነ ጌታ ነው ብሎ ነው የሚያመጣልንና ብዙ ተነጋግረናል እዚህ ላይ ወደ ቁጥር 10 እና 11 በቀጥታ እንሄዳለን ሁሉ ነገር ለርሱና በርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድነታቸው መስራች በመከራ ፍጹም ሊያደርገው የተገባ ነበር ሰዎችን የሚቀድሰውና የሚቀደሱት ሰዎች ካንድ ቤተሰብ ናቸው ስለዚህ ኢየሱስ ወንድሞች ብሎ ሊጠራቸው አያፍርም ይለናል ባለፈው ሳምንት እግዚአብሔር ለሰው ልጆች ያለውን ሐሳብ ብዙ ልጆችን ወደ ክብር ለማምጣት የተጠቀመበት ጥበብን ተመልክተናል ያ የእግዚአብሔር ጥበብ ደግሞ ለግሪኮች ወይም ለአዛብ ሞኝነት ለአይሁድ ደግሞ መሰናከያ ቢሆንም ግን እግዚአብሔር ሐሳቡን ፈጽሟል በልጁ በክርስቶስ ኢየሱስ መሞት መዋረድ ከዛም ደግሞ በትንሳኤውና በቀኙ መቀመጥ የተነሳ ማለት ነው ያንን ተመልክተናል ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበርና ይላል እንግዲህ ምዕራፍ 2 በተለይም ከቁጥር 10 እስከ 18 ሶስት ዋና ዋና ነገሮችን ይነግረናል ወይም ያስተምረናል ብያችኋለሁ ባለፈው
አንደኛ ተባብለናል መከራውን የጌታ ኢየሱስ ክርስቶስ መከራና መፈተኑ ፍጹም ኃጢአት አልባ ወይም እንከን የለሽ እግዚአብሔር በግ መሆኑን ያሳያል ወይም መስክሯል። ሁለተኛ ደግሞ የጌታ ኢየሱስ ክርስቶስ ሞት እና ትንሣኤ የዲያብሎስን ኃይል እንደሰበረ ያስተምረናል። ሲቀጥል ደግሞ በሶስተኛ ደረጃ የኛን መከራ ቀምሶ ተካፍሎ ስላወቀው ስለተለማመደው የሚራራና ታማኝ ሊቀ ካህን እንደሆነ ያስተምረናል። ስለዚህ ስምንቱ ቁጥሮች ቢያንስ እነዚህን ሶስት ዋና ዋና ትምህርቶች ወይም ደግሞ ሌሰኖች ይሰጡናል። እንግዲህ የዕብራውያን ጻፍ ይቀጥላል። ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር ይላል። ሰዎችን የሚቀድሰውና የሚቀደሱት ሰዎች ከአንድ ቤተሰብ ናቸው። ስለዚህ ኢየሱስ ወንድሞች ብሎ ሊጠራቸው አያፍርም ይለናል። አሜን። እንግዲህ ጸሐፊው እዚህ ጋም ሌላ ጥልቅ የሆነ እውነት ይነግረናል። ባለፈው ሳምንት ይህንን ትምህርት ስንጀምር ለትምህርቱ የሰጠነው ርዕስ ትዝ ይላችኋል፣ የእግዚአብሔር ልጅ ተዛመደን ብለን አይደል ትምህርቱን የጀመርነው የቀጠልነው። ለዚህ የእግዚአብሔር ልጅ እንዴት እንደተዛመደን ነው የሚያብራራልን። ወይም ደግሞ የእግዚአብሔር ልጅ የኛ የሰዎች የስጋ ለባሾች ዘመድ ሆነ፣ ኦር ደግሞ እግዚአብሔር ራሱ ተዛመደን። ሶ ይሄንን ነው የሚነግረን። ሰዎችን የሚቀድሰውና የሚቀደሱት ሰዎች ከአንድ ቤተሰብ ናቸው። ኢየሱስ ክርስቶስ ወንድሞች ብሎ ሊጠራቸው አያፍርም። ለምን? እኛኑ ስለሆነ። ስለዚህ የሚቀድሰን ማን ነው ካላችሁ ራሱ ክፍሉ ይነግረናል። እንዲህም ይላል፣ ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤም መካከል ምስጋናህን እዘምራለሁ። እንዲሁም እኔ በእርሱ እታመናለሁ። ደግሞም እንዲህ ይላል፣ እነሆ እኔና እግዚአብሔር የሰጠኝ ልጆች ብሎ አሁንም የዕብራውያን ጸሐፊ ከብሉይ ኪዳን ሶስት ጥቅሶችን አከታትሎ ይነግረናል። እዚህ ይህን ጥያቄ መመለስ እንችላለን። ከላይ እግዚአብሔር አብ በጥበቡ ብዙ ልጆችን ወደ ክብር ያመጣው በክርስቶስ ኢየሱስ መሞትና መዋረድ ከዛም በኋላ ደግሞ በመክበሩ ነው ብለናል። አሁን ደግሞ የሚቀደሰውና የሚቀደሱት ሰዎች ከአንድ ቤተሰብ ናቸው ይለናል። ለዚህ ማን ነው የቀደሰን? እዚህ ጋር ብለን ስንመለከት ራሱ ልጁ ነው የቀደሰን፣ የእግዚአብሔር ልጅ። አሜን ነው። ይህንን ሀሳብ የዕብራውያን ጸሐፊ ይደጋግመዋል። በተለይ ምዕራፍ 10 ላይ በተደጋጋሚ የሚያነሳው ሀሳብ ነው። ራሱ ኢየሱስ ክርስቶስ እንደሚቀድሰን ማለት ነው። ለምሳሌ ዕብራውያን ምዕራፍ 10 ቁጥር 10 ላይ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ቁጥር 14 ቁጥር 29 ላይም እንደ ተመሳሳይ ሐሳብ ያነሳል። ሌላው ምዕራፍ 13 ቁጥር 12 ላይ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ ይለናል። ስለዚህ ኢየሱስ ክርስቶስ ህዝቡን ለመቀደስ መከራ እንደተቀበለ ይነግረናል የዕብራውያን ጸሐፊ ማለት ነው። ስለዚህ የሚቀድሰውና የሚቀደሱት ሰዎች ከአንድ ቤተሰብ ናቸው ይለንና ኢየሱስ ክርስቶስ ወንድሞች ሊለን የማያፍረው ለዚህ ነው። ለምን? ቤተሰብ ሆኖናል፣ ተዛምዶናል። እንደኛው ሰው ሆኗልና
ወንድሞች ሊለን አያፍርም። አሜን ነው። ለዚህ ከአንድ ናቸው ሲል አንድን ዘር ተካፍለናል፣ ቤተሰብ ሆኖናል፣ ወይም ደግሞ የእግዚአብሔር ልጅ ይኸው ሰው ሆኗል ሙሉ ለሙሉ እንደኛ ማለት ነው። ለዚህ ይሄ የሚያወራው ዘር ስለ ሰው ዘር ነው የሚናገረው። በተለይም ደግሞ ጸሐፊው ዝቅ ብሎ እንደሚነግረን ልጆቹ በስጋና ደም እንደሚካፈሉ እርሱ ደግሞ ያንኑ ተካፈለ፣ ይኸውም በሞት ላይ ስልጣን ኃይል ያለውን ዲያብሎስ እንዲደመስስ ነው ይልና ቁጥር 16 ላይ ምን ይለናል መሰላችሁ? እርሱ የመጣው መላእክትን ለመርዳት ሳይሆን የአብርሃምን ዘር ለመርዳት እንደሆነ ግልጽ ነው ይለናል ጸሐፊው። ስለዚህ ከአንድ ወገን ናቸው ሲል የሚቀድሰውና የሚቀደሱት ከአንድ ወገን ይቅርታ ከአንድ ቤተሰብ ናቸው ይላል አዲሱ መደበኛ ትርጉም። ስለዚህ አንድ ቤተሰብ ሲል የሚያወራው ቤተሰብ የሰው ልጆችን ዘር ወይም ደግሞ የአብርሃምን ቤተሰብ ወይም ደግሞ የሰውን ዘር በአጠቃላይ ነው ብለን መደምደም እንችላለን። ስለዚህ ኢየሱስ ክርስቶስ ሰው ሲሆን በዘመኑ እንደነበሩት የስህተትና የሐሰት ትምህርቶች እንደው በከፊል አይደለም። የእኛን መከራ፣ የእኛን በሽታ፣ የእኛን ፈተና፣ የእኛን ተግዳሮቶች ሰው ሆነን በዚህ ምድር ላይ ስንኖር የሚያጋጥሙን ማለት የተካፈለው እንደው አለ አይደለም። እቺ ምን አላት? ምንድነች እቺ? እናንተ የምታለቃቅሱባት እቺ መከራ ምንድነች? እያለ አይደለም። ወይም ደግሞ ከሰውነት ላቅ ያለ የሆነ የመላእክትን ዝርያ ይዞ አይደለም። ልክ እንደኛው ሰው ሆኖ ነው። ለዚህ ፍጹም አምላክ ፍጹም ሰው የምንለው ለዚህ ነው። ስለዚህ ከሰውነት ትንሽ አነስ ያለ ወይም ደግሞ ከሰውነት ትንሽ ላቅ ብሎ አለ አይደለም በእኛ መከራ ላይ እየሳቀ እዴ እናንተን የሚያቀታችሁን መከራማ እኔ ይኸው ቻልኩት እያለ አይደለም። ኖ እንደኛው እያለቀሰ፣ እንደኛው እየተራበ፣ እንደኛው እየተከዘ፣ እንደኛው እያዘነ፣ እንደኛው እያጣ ነው ኢየሱስ ክርስቶስ የኖረው። ስለዚህ ይህ የእግዚአብሔር ልጅ ወደ ሰው ልጆች ታሪክ የገባው ሙሉ ለሙሉ ነው። ስለዚህ ታሪካችንን ሙሉ ለሙሉ ነው የተካፈለው። ሰውነታችንን ሙሉ ለሙሉ ነው የተካፈለው። የሰው ታሪክ ውስጥ ዘው ብሎ ነው የገባው ጌታ ኢየሱስ ክርስቶስ። ለዚህ ነው የወንጌል ጸሐፊዎች ሲጽፉልን በተለይም ማቴዎስ እና ሉቃስ የክርስቶስ ኢየሱስን የዘር ሐረግ የሚነግሩ እንደኛው ሰው ነበር። የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ የትውልድ ሐረግ ብሎ ነው ማቴዎስ የሚጀምረው፣ የአብርሃም ልጅ የዳዊት ልጅ። ስለዚህ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ የኛ ቤተሰብ ሆነ። አሜን ነው። ነገር ግን እንደው ዝም ብሎ ሳይሆን የኛ ቤተሰብ የሆነው ቀድሶን ነው። በደሙ አንጽቶን በእግዚአብሔር ሐሳብ መሰረት ባለፉት ሳምንታት አይተነዋል። የተዋረደውና የከበረው የእግዚአብሔር ልጅ በሚለው ርዕስ ስር ተመልክተናል ይህንን ሐሳብ። ስለዚህ በደሙ ቀድሶን በሞቱና በትንሣኤው በመክበሩ ልጆቹ አድርጎን
ቤተሰብ ሆነን ማለት ነው። ስለዚህ ወንድሞች ብሎ ሊጠራ ነው ሎንገር ጌታ ኢየሱስ ክርስቶስ አያፍር። ለምን? እንደኛው ሰው ነበር። የታሪካችን የሰው ልጅ ይሄ በኃጢአት የተጨማለቀው ከአዳምና ሔዋን አለመታዘዝ ጀምሮ እግዚአብሔርን ያስቸግር እግዚአብሔርን ያሳዝን የነበረው የዚህ የእልፍና አላፍ የሰው ልጅ ታሪክ አካል ሆነ ጌታ ኢየሱስ ክርስቶስ። በደሙ ቀደሰን ዋጀን። ስለዚህ ወንድሞች ብሎ ሊጠራን አያፍርም። እንዲህም ይላል ስምህን ለወንድሞቼ እነግራቸዋለሁ በጉባኤ መካከል ምስጋናን እዘምራለሁ ብሎ ቀደም ያልኳችሁን ሶስት ጥቅሶች አከታትሎ ከብሉይ ኪዳን ይነግራቸዋል ማለት ነው። የመጀመሪያው ጥቅስ መዝሙር 22 ይመስለኛል እናነባዋለን ብያስባለሁ። መዝሙር 22 በጣም የታወቀ መዝሙር ነው። ጌታ ኢየሱስ ክርስቶስ በጣም የተጠቀመበት እንደገና ደግሞ ስለ መሲሁም የተነገረ እንደሆነ እምናስተውለው መዝሙር ነው። በአዲሱ መደበኛ ትርጉም ርዕስ ሰጥቶታል የጻድቅ ሰው መከራና ተስፋ ብሎ ማለት ነው። ቁጥር 1 ራሱ ሲጀምር ታቆታላችሁ ጌታ ኢየሱስ ክርስቶስ የተቀሰው እንደሆነ አምላኬ አምላኬ ለምን ተውከኝ እኔን ከማዳን ከመቃተቴም ቃል ለምን ራክ አምላኬ ሆይ ወደ አንተ ጮሃለሁ እያለ ይቀጥላል። ስለዚህ ይሄ መዝሙር 22 የዕብራውያን ጸሐፊ ሲጠቅስልን ለመሲሁ የተጠቀሰ እንደሆነ እንገነዘባለን። ለዚህ ጸሐፊው የሚያቀዋል ሰዎቹም ደግሞ አይሁዳውያን ስለሆኑ ምንባቡን ያቁታል። የማቴዎስ ወንጌልም በስፋት ተጠቅሞበታል እንዲህ ተብሎ እንደተጻፈ ተፈጸመ ተፈጸመ እያለ የሚነግረን አንድም ከመዝሙር 22 ነው። ስለዚህ መዝሙር 22 ውስጥ የመሲሁን ህይወት በጨረፍታም ቢሆን እንመለከታለን። አንተ ግን አልመለስክልኝም በሌሊት ስናነበው እናንተ አውጡት በጣም ረጅም ቢሆንም ኤኒዌይ ያ ረጅም ነው ግን ሙሉን አንብቡት እናንተና የትኞቹ ጥቅሶች ለመሲሁ እንዳገለገሉ መመልከት ትችላላችሁ ወይም ደግሞ ታስተውላላችሁ። ለኛ ግን እንዲሆነን ለዚህ ትምህርት መዝሙር ምዕራፍ 22 ከቁጥር 22 ነው የወሰደው የዕብራውያን ጸሐፊ ማለት ነው። ካንበሱ ቻፋ ደነኛ ካውሪስ ቀንድ ታደገኝልና ስምህን ለወንድሞቼ እነግራለሁ በጉባኤ መካከል አመሰግናለሁ የሚለውን ጥቅስ ከዛ ነው የወሰደው። ቀጣዩን ደግሞ በተከታታይ ስለሆነ የሚጠቅሰው ከኢሳይያስ ምዕራፍ 8 ከቁጥር 13 ጀምሮ ብናነበው አይከፋም ግን ከኢሳይያስ ነው የወሰደው። ከ13 ጀምሮ ይላምብላችሁ ልትቀድሱ የሚገባው የሰራዊት ጌታ እግዚአብሔርን ብቻ ነው ልትፈሩት የሚገባው እርሱ ነው ልትንቀጠቀጡለት የሚገባው እርሱ ነው እርሱም መቅደስ ይሆናል። ለሁለቱ የእስራኤል ቤት ግን የሚያደናቅፍ ድንጋይ የሚያሰናክልም አለት ይሆንባቸዋል ለኢየሩሳሌም ህዝብም ወጥመድና አሽክላ ይሆናል። ከነርሱ ብዙዎች ይሰናከላሉ ይወድቃሉ ይሰበራሉ ወጥመድ ይገባሉ ይያዛሉ ምስክርነቱን አሽገው ህጉንም በደቀ መዛሙርት የመካከል አትመው ፊቱን ከያዕቆብ ቤት የሸሸገውን እግዚአብሔርን እጠብቃለሁ እርሱንም ተስፋ አደርጋለሁ ሚለውን
ወስዶታል እርሱን እግዚአብሔርን ተስፋ አደርጋለሁ ብሎ ወስዶታል ቁጥር 18 ላይ እነሆ እኔና እግዚአብሔር የሰጠኝ ልጆች በጽዮን ተራራ ከመኖርው ከሰራዊት ጌታ ከእግዚአብሔር ለእስራኤል ምልክትና ድንቅ ነን ይላል ስለዚህ የዕብራውያን ጸሐፊ ከነዚህ ከሶስቱ የብሉይ ኪዳን ምንባባት ነው የተዋሰው ማለት ነው ስምህን ለወንድሞቼ እነግራቸዋለሁ በጉባኤ መካከል ምስጋናን እዘምራለሁ እኔ በርሱ ታመናለሁ ደግሞ እነሆ እኔና እግዚአብሔር የሰጠኝ ልጆች ብሎ ከዕብራውያን ከኢሳይያስና ከመዝሙር መጽሐፍት ይወስዳል ማለት ነው እነዚህ ስለዚህ እነዚህ ጥቅሶች ለመሲሁ እንደሚያገለግሉ እንመለከታልና ያስታውሳቸዋል ማለት ነው ወደ ብሉይ ኪዳን ይወስድና እንዲህ ተብሎ እንደተጻፈ ይሄው ጌታ ኢየሱስ ክርስቶስ ወንድማችን ወይም ቤተሰባችን ሆኗል ይለና ናም ይደንቅ ነው በተለይ የኢሳይያስን አውድ ስትመለከቱ ምናልባት መልእክቱ ይገባቸዋል ብዬ አስባለሁ የዕብራውያን መልእክት ተቀባዮች ነብዩ ኢሳይያስ የኖረው ያገለገለው እግዚአብሔርን ባስቸገረ ትውልድ መካከል የኪዳን ህዝብ ነው ግን ኪዳኑን ትቶ ከሌሎች አማልክት ጋር በሚያመነዝር ህዝብ መካከል ነው ያገለገለው ኢሳይያስ ለዚህ ነው ኑን ዋቀስ ይያለ ኢሳይያስ መልእክቱን የሚጽፈው የእግዚአብሔርን አቤቱታ የሚያቀርበው ነገር ግን በዚህ ሁሉ ክፉ አውድ ወይም ደግሞ እግዚአብሔርን በካደ ትውልድ መካከል ሆኖ እኔ ግን እግዚአብሔርን እታመናለሁ ይላል እነሆ እኔና እግዚአብሔር የሰጠኝ ልጆች ብሎ ይናገራል ስለዚህ እግዚአብሔርን በሚክድ ትውልድ መካከል እግዚአብሔርን በማይታዘዝ ትውልድ መካከል እግዚአብሔርን በማይፈራ ትውልድ መካከል ታማኝ ቅሬታዎች አሉ። እግዚአብሔርን በተስፋ የሚጠባበቁ ለዚህ ወደዛ አውድ ሲመልሳቸው ይገባቸዋል። ስምህን ለወንድሞቼ እነግራቸዋለሁ በጉባኤ መካከል ምስጋናህን እዘምራለሁ ሶ ኢየሱስ ክርስቶስ ይሄንን ነው ያደረገልን ለኛ ተመልከቱ በወንጌሉ በህይወቱ ባስተምሮ በሞቱ በትንሳኤው የእግዚአብሔርን መንግስት ወንጌሉን አልነገረንም ጌታ ኢየሱስ አላወጀም እንደውም ማቴዎስ 28ን ዮሐንስን የመጨረሻዎቹን ምዕራፍ ስትመለከቱ ማቴዎስ ምዕራፍ 28 ቁጥር 10 ለምሳሌ ኢየሱስ ክርስቶስ አገልግሎቱን ፈጽሞ በመስቀል ላይ መስዋዕት ሆኖ ከሙታን በክብር ከተነሳ በኋላ የተናገረውን ተመልከቱ በዚያን ጊዜ ኢየሱስ አትፍሩ ሄዳችሁ ወደ ገሊላ እንዲሄዱ ለማን ተናገሩ ለወንድሞቼ ተናገሩ በዚያም ያዩኛል አላቸው ይላል ስለዚህ እሚደንቅ ነው ጌታ ኢየሱስ ክርስቶስ
ከሙታን ከተነሳ በኋላ ደቀ መዛሙርቱን ምን ብሎ ነው የሚጠራቸው? ወንድሞቼ። አሜን ነው? ስለዚህ የጌታ ኢየሱስ ክርስቶስ ወንድሞችና እህቶች ይታዩኛል ማለት ነው። እዚህ በዘመናት መካከል የማይለወጠው ይህ ጌታ እኛንም ወንድሞቼ ብሎ ነው የሚጠራን። ሲጠራን ደግሞ አያፍርም፣ ያለ ሀፍረት ነው። ለምን? ስራው ተፈጽሟል። በደሙ ተቀድሰናል። አሜን ነው? ሳያፍር ነው ለወንድሞቼ ተናገሩ የሚለው ማለት ነው። እነሆ እኔና እግዚአብሔር የሰጠኝ ልጆች ይላል ጌታ ኢየሱስ ማለት ነው። አሜን ነው? ለምንድን ነው እንደዛ የሚለው? ከአብ የተቀበለን ስለሆነ ማለት ነው። ዮሐንስን ስታነቡት ይሄን በደንብ ይነግራችኋል። ዮሐንስ ምዕራፍ 6 ምናቃቸው አብ የሰጠኝ ወደ እኔ ይመጣል። ዮሐንስ ምዕራፍ 10ን ምዕራፍ 17ን መመልከት ትችላላችሁ። ነርሱን የሰጠኝ አባቴ ከሁሉ ይበልጣል፣ ካንተ ለተቀበላቸው የዘላለምን ሕይወት ይሰጥ ዘንድ እያለ የሚጠቅሰው ጌታ ኢየሱስ ክርስቶስ ዮሐንስ ላይ ከአብ የተቀበለን ስለሆነ ነው። ስለዚህ እነሆ እኔና እግዚአብሔር የሰጠኝ ልጆች ብሎ ያውጃል ስለኛ ማለት ነው። በኩራት ነው የሚናገረው ይሄንን። የሚደንቀው ደግሞ የዕብራውያን ጸሐፊ ይህንን መልእክት የሚጽፈው ላፈገፈጉና ሊክዱ ላሰቡ ሰዎች እኮ ነው። ጌታ ኢየሱስን ትተው በቃ የቀድሞ ሃይማኖታችን ይሻለናል፣ ብንክደው አይሻልም ይህን ሁሉ መከራ ከምንቀበል ብለው ለሚያስቡ ሰዎች እንዴ፣ ይኸው እኮ ጌታ ኢየሱስ ክርስቶስ ምን ያህል እንደሚኮራባችሁ ተመልከቱ። በሕዝብ ሁሉ ፊት፣ በታሪክ ሁሉ ፊት፣ በተመልካች ሁሉ ፊት፣ በመላእክት ሁሉ ፊት፣ በአብ ፊት ምን ብሎ ይመሰክራል? እነሆ እኔና እግዚአብሔር የሰጠኝ ልጆች ይላል። ሳያፍር ወንድሞቼ ይላል። እና እንዲህ የሚኮራባችሁን ጌታ፣ እንዲህ የቀደሳችሁን ጌታ በሞቱና በትንሣኤው በውርደቱና በክብሩ የዋጃችሁን ጌታ ትታችሁ ወዴት ነው የምትሄዱት? እያለ ነው የዕብራውያን ጸሐፊ። እንዲህ የሚኮራብን ጌታ ነው ያለን። አሜን። እግዚአብሔር ይመስገን። ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ። ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው እያለ ሙግቱን አሁንም አልጨረሰም የዕብራውያን ጸሐፊ። ልጆቹ እኛ ሰዎች እንደሆንን፣ ይሄ ማለት እኛ ሰዎች እንደሆንን ሁሉ ከኃጢአት በስተቀር እንደኛው ሰው ነው። ቅድም እንዳልኳችሁ በታሪክ መካከል የሰው ልጅ ታሪክ ውስጥ ገብቶ ጌታ ኢየሱስ ክርስቶስ የታሪካችን አካል ሆኗል። ለዚህ ነው የወንጌል ጸሐፍት የኢየሱስ ክርስቶስን የትውልድ የዘር ሐረግ የሚነግሩን። ጌታ ኢየሱስ ክርስቶስ አንሴስተርስ አሉት። ያ ማለት ከአዳም ጀምሮ ከሰው ልጆች ጋር አይደንቲፋይ አድርጓል፣ ተዛምዶናል። የእግዚአብሔር ልጅ ተዛመደን የሚባለው የሚል ርዕስ የሰጠ ነው። ለዛ ነው የአብርሃም ልጅ የዳዊት ልጅ የክርስቶስ ኢየሱስ የትውልድ ሐረግ ሉቃስም እስከ መጨረሻው እስከ አዳም ነው ደግሞ ሉቃስ የሚቆጥረው። ስለዚህ እኛ ሰዎች እንደሆንን ሙሉ ለሙሉ ሰው ነበረ ጌታ ኢየሱስ ክርስቶስ። ነገር ግን ሰውነቱ አኮምፕሊሽ ያደረገው ወይም የፈጸመው አንድ ደግሞ ሌላ ተጨማሪ
ተልእኮ ወይም ሚሽን አለ። እሱ ምንድነው? በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው ይለናል። እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ ነው። እርሱ የመጣው መላእክትን ለመርዳት ሳይሆን የአብርሃምን ዘር ለመርዳት እንደሆነ ግልጽ ነው እያለ ይቀጥላል። ስለዚህ የጌታ የኢየሱስ ክርስቶስ ሰው መሆን አንዱ ሚስጥር ደግሞ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ ዲያብሎስን ድራሹን ለማጥፋት ነው ጌታ ኢየሱስ ክርስቶስ የመጣው። ወይም የእግዚአብሔር ልጅ ሙሉ ለሙሉ የመለኮት ባህሪ ያለው ያ ጌታ ሰው የሆነው የዲያብሎስን ስራ ዲያብሎስም ደግሞ በሞት እየተጠቀመ ሰዎችን የሚያስርበትን ሰንሰለት ለመበጣጠስ ነው የመጣው ይለናል። ዋው የሚደንቅ ነው። ሰው ከአዳም ጀምሮ በሞትና በኃጢአት ኃይል ለዲያብሎስ ተገዢ ሆኗል። ምንም የምናውቀው ወንጌል አዳምና ሔዋን የሰሩት ኃጢአት ቀላል አይደለም ወገኖቼ። የህይወት ምንጭ፣ የህይወት ጌታ፣ የዘላለም ህይወት ምንጭ ከሆነው ከእግዚአብሔር ሲለዩ የጠበቃቸው በሞትና በጥፋት ኤክስፒሪየንስ ያለው ወይም ደግሞ እግዚአብሔርን ባለመታዘዝና በአመጽ የስራ ልምድ ያካበተ ዲያብሎስ ነው ያገኛቸው። ወር የሰውን ዘር ያገኘ ዲያብሎስ ደግሞ የሰውን ዘር የሚያስገዛው በኃጢአት ኃይልና በሞት ፍርሃት ነው። ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል ይለናል ጌታ ኢየሱስ ክርስቶስ ስለ ዲያብሎስ ባህሪ ሲናገር። ይሄ ነው ባህሪው በቃ። ስለዚህ የእግዚአብሔር ወገንተኞች የነበሩት አዳምና ሔዋን፣ የእግዚአብሔር ልጆች የነበሩት አዳምና ሔዋን ታማኝነታቸውን ወይም አሊጀንሳቸውን የቀየሩት ወደ ማን ነው? የጥፋትና የሞት መልእክተኛ ወደ ሆነው ወደ ዲያብሎስ፣ እግዚአብሔርን ሲከዱና ሲተዉ ማለት ነው። ስለዚህ ከዛች ሞመንት ጀምሮ ተይዟል የሰው ልጅ ማምለጥ እስከማይችል ድረስ ማለት ነው። ነገር ግን እንደኛ ሙሉ በሙሉ ሰው ቢሆንም ኃጢአት ያላወቀው ጌታ ኢየሱስ ክርስቶስ በሞት ላይ ኃይል ያለውን ዲያብሎስን ኃይሉን ሊደመስስ ተገለጠ። እግዚአብሔር ይመስገን። የሞት ፍርሃት በጣም የሚደንቀኝ ቃል ነው። የሰው ልጅ በኃጢአት ሲወድቅ ያገኘው ያ ነው። አዳምና ሔዋን እርስ በርስ የማይተፋፈሩ የነበሩ ሰዎች ራቁታቸውን ሆነው በኃጢአት በወደቁ ቅጽበት ምንድን ነው ያለው አዳም? ፈራሁ የሚል ቃል ለመጀመሪያ ጊዜ ያወጣው የሰው ልጅ የዛኔ ነው እኮ አይደል? አዳም ሆይ ወዴት ነህ ሲለው ድምፅህን ሰምቼ ፈራሁ። አይገርምም? እራቁቴን ስለሆንኩኝ ፈራሁ። ስለዚህ ክስ የዛኔ ነው የጀመረው እና የእግዚአብሔር መልስ ደግሞ ይደንቃል። ራቁትን እንደሆንክ እንዴት አወክ ነው እንደ ያለው አይደለም። ራቁትን እንደሆንክ ማን ነገረህ?
ስለዚህ ዲያብሎስ ራሱ አሳስቶ ራሱ ራቁቴን ነው አለቀለ ብሎ የሰውን ልጅ የመጀመሪያውን የሰውን ዘር ያስፈራራው እኮ ራሱ ስለዚህ ከዛ ፍርሃት የታደገን ጌታ ኢየሱስ ክርስቶስ ነው በሞቱ ቀላል ዋጋ አይደለም እዚህ ዲያብሎስ ኃይሉ ሞት ላይ ነበር ዲያብሎስ ኃይሉ እገላለሁ እያለ ማስፈራራት ነበር ዲያብሎስ ኃይሉ ኃጢአት ካሰራ በኋላ አልቆላል ብሎ ወደ እግዚአብሔር መመለሻ መንገዱን መዝጋት ነበር ጌታ ኢየሱስ ክርስቶስ በሞቱና በትንሳኤው ከዛ ኃይል ነው የታደገን አሜን ስለዚህ ሞትን የሚፈራ ክርስቲያን መመርመር አለበት ማለት ነው የሞት ፍርሃት ወገኖቼ በጣም አደገኛ ነው እዚህ ላይ አናወራውም እንጂ ሳይኮሎጂስቶችን ጠይቁ ሞትን መፍራት ሰዎችን ምን እንደሚያስደርጋቸው ስቲል እስካሁን ድረስ በታሪክ ውስጥ የሰው ልጅ ሞትን ሲፈራ ወይ ሞትን ሲሸሽ የሚፈጽማቸው ጥፋቶች በጣም አደገኞች ናቸው ወጣትነታቸውን ለመጠበቅ ላለማርጀት ላለመሞት ህፃናትን እየገደሉ በህፃናት ደም የሚታጠቡ ነገስታቶች ነበሩ በታሪክ ውስጥ ሰውን የሚያፋጨው ሀገራትን ከሀገራት የሚያጋድለው የተሻለ ህይወት ለመኖር እኮ ነው አይደል እና አደገኛ ነው ሰው ሞትን ለመሸሽ የሚያደርጋቸው ጥረቶች በሙሉ ማለት ነው ይሄ በቃ እርስ በርስ መባጠስ ከሞት ሸሽቶ የተሻለ ህይወት ለመኖር ወንድም ወንድሙን መግደል እና የሰውን ስነ ልቦና በትምሱት እና በትመለከቱ እያንዳንዱ ሰው ጥልቅ የስነ ልቦና ውስጥ የሞት ፍርሃት አለ እና የሞት ፍርሃት ድራይቭ የሚያረጋው ሰው በጣም አደገኛ እና ከጀግኖች ይልቅ ፈሪዎች የሚያመጡት ጥፋት በጣም አደገኛ ነው ብለው የሚናገሩ ሰዎች አሉ። እነት ኤኒዌይ ጌታ ኢየሱስ ክርስቶስ ከንዲ አይነት የህይወት ስርዓት ነው ያወጣን አሜን። በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ ነው። እርሱ የመጣው መላእክትን ለመርዳት ሳይሆን የአብርሃምን ዘር ለመርዳት እንደሆነ ግልጽ ነው ብሎ አሁንም መላእክትን ያስተውሳቸዋል ያስተውሰናል። እዚህ ላይ በትርጉም የማይስማሙ ሰዎች አሉ። ግን ትርጉሙ ብዙም ለውጥ የሚያመጣ አይመስለኝም። ለምሳሌ እርሱ የመጣው መላእክትን ለመርዳት ሳይሆን የአብርሃምን ዘር ለመርዳት እንደሆነ ግልጽ ነው የሚለውን ለማያዝ ብለው የሚተረጉሙት አሉ። ያ ማለት ማያዝ ማለት በእጅ ማያዝ እንደማለት ነው። ለምሳሌ በምን ሴንስ መሰላችሁ? ጌታ ኢየሱስ ክርስቶስ ጴጥሮስ በኋላ እየተራመደ ሲመጣ ይሰምጣላ እጁን ይዞ አወጣው ይለናል መጽሐፍ ቅዱስ እንደዛ እና ይሄ ጥቅስ ምን ይሄ ክፍል የሚናገረው ስለመርዳት ሳይሆን ባህሪን ስለመካፈል ነው ብለው የሚሞግቱ ሰዎች አሉ። ስለዚህ ጌታ ኢየሱስ ክርስቶስ የሰውን ዘር ወይም የአብርሃምን ዘር ወይም የሰውን ባህሪ ነው እንጂ ሙሉ በሙሉ የተካፈለው የመላእክትን አይደለም ብለው የሚተረጉሙ አሉ። ይሄን ክፍል አይ ትክክለኛው የግሪክ አጠቃቀም ስለ እርዳታ ነው የሚያወራው። ስለዚህ መነበብ ያለበት እርሱ የመጣው መላእክትን ለመርዳት ሳይሆን የአብርሃምን ዘር ለመርዳት እንደሆነ ግልጽ ነው ብለን ነው ማንበብ ያለብን ይላሉ። ብዙ የሚያወዛግብ አይመስለኝ።
የአዲሱ መደበኛ ትርጉም መርዳት ብሎ ነው የተረጎመው። ችግር የለውም በሁለቱም ሴንሱ ማለት ነው። ጌታ ኢየሱስ ክርስቶስ ሙሉ ለሙሉ እንደኛው ሰው ነበረ፣ ምንም ጥያቄ የለውም። እሱን በደንብ ኢስታብሊሽ አድርገናል፣ ተመልክተናል። ለዚህ ሊረዳ በሚለው ሴንሱ እንውሰደው። አሁንም ዕብራውያን የመላእክትን ጉዳይ ያነሳና የእነሱን ነገር ተዉ። ይሄ የእግዚአብሔር ልጅ የመጣው ስለ እኛ ነው፣ ስለ መላእክት አይደለም ይለናል። ስለዚህ ወገኖች የምላችሁ ይህንን ነው፣ በድካማችን እንመካለን። ለምን? የሚረዳን ጌታ ስላለ፣ የሚያወጣን ጌታ ስላለ፣ እጁን ዘርግቶ የሚያነሳን ጌታ ስላለ። ቶሎ ብዬ ልጨርሶ። ስለዚህ በሁሉም ነገር ወንድሞቹን መምሰል ተገባው። ይኸውም ያደረገው መሐሪና ታማኝ ሊቀ ካህናት ሆኖ እግዚአብሔርን ለማገልገልና ለሕዝቡ የኃጢአትን ስርየት ለማስገኘት ነው። እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ጌታ ኢየሱስ ክርስቶስ ተዛምዶን ወይም እግዚአብሔር ተዛምዶን በልጁ ከሞት ኃይል ከዲያብሎስ ኃይል አውጥቶን አሁን ደግሞ ታማኝ የሚራራ ሊቀ ካህን ሆነልን። ለምን? እንደኛው ሰው ስለነበረ። በብሉይ ኪዳን ታውቃላችሁ፣ መልአክ ሊቀ ካህን ሊሆን አይችልም። እግዚአብሔር የመረጠው ሌዋውያንን ነበረ። ስለዚህ ጌታ ኢየሱስ ክርስቶስ ታማኝና የሚራራ ሊቀ ካህን እንዲሆን ካስፈለገ እንደኛው ልክ እንደኛው ሰው መሆን ነበረበት። ስለዚህ የእግዚአብሔር ልጅ ሰው የመሆን ሌላኛው ምስጢር ደግሞ ሶስተኛ ነጥባችን ቅድም ካየናቸው ውስጥ የመጨረሻው ነጥብ ማለት ነው፣ ታማኝና የሚራራ ሊቀ ካህን እንዲሆንልን ነው። በዛ ሁሉ መከራ ውስጥ ሲያልፍ የሚራራና ታማኝ ሊቀ ካህን እንዲሆንልን ነው ይለናል ዕብራውያን። እዚህ ጴጥሮስን መመልከት እንችላለን። ለምሳሌ ባለፈውም ተመልክተናል፣ እርሱ ሲሰድቡት መልሶ አልተሳደበም፣ መከራ ሲደርስበት አልዛተም፣ ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይለናል። ለዚህ ጌታ ኢየሱስ ክርስቶስ መከራ ሲደርስበት በእግዚአብሔር ላይ ያሳየውን ታማኝነት፣ በእግዚአብሔር ላይ ያሳየውን ጥገኝነት፣ ያለመበቀሉ ርኅራኄውን፣ ሲሰድቡትና ሲሰቅሉት የሚሰሩትን አያውቁምና ይቅር በላቸው ብሎ የምልጃ ቃል ማውጣቱን ስንመለከት እውነትም ታማኝና የሚራራ ሊቀ ካህኑ መሆኑን አንገነዘብ? እግዚአብሔር የተመሰገነ ይሁን። ለዚህ ነው የሰይጣን መከራ የሰይጣን ፈተና እራሱ ደግሞ ሰው የመሆን ፈተናና መከራ ሲደርስበት ጌታ ኢየሱስ ክርስቶስ እንደኛ አልሳተም፣ እንደኛ አላጉረመረመም፣ እንደኛ አልዛተም፣ አልተሳደበም። ነገር ግን የሚማለድ ጌታ ነበር። ጥርፍን ይዞ ወደኋላ አላየም እንደ ዕብራውያን መልእክት ተቀባዮች። ነገር ግን ቀጥ ብሎ በእግዚአብሔር ላይ ታማኝ ሆኖ ታምኖ ለዚህ ነው ከፍ ብሎ ዕብራውያን ምዕራፍ 2 ቁጥር 13 ቅድም ያነበብኩላችሁ ጥቅስ፣ እንዲሁም እኔ በእርሱ እታመናለሁ እነሆ እኔና እግዚአብሔር የሰጠኝ ልጆች የሚላቸው ጥቅሶች ማለት ነው። ጌታ ኢየሱስ ክርስቶስ ፍጹም ሙሉ ለሙሉ እስከ ሞት ድረስ ራሱንም ዘንበል አድርጎ ነፍሱን አሳልፎ ሰጠ ይላል።
ነፍስን ለእግዚአብሔር አሳልፎ እስከ መስጠት ድረስ በእግዚአብሔር ላይ የመታመንን ጥግ ያሳየን ጌታ ታማኝና የሚራራ ሊቀ ካህን ሆነልን። ስለዚህ ለሕዝቡ የኃጢአትን ስርየት ለማስገኘት ይህንን አደረገ። እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። እግዚአብሔር ፈተናችንን ያውቃል። አሜን። ጌታ ኢየሱስ ክርስቶስ የምናልፍበትን ያውቃል። እኛ የደረሰብን ሁሉ ደርሶበታል። ስለዚህ ሆዱ ይንቦጫቦጫል ልበላችሁ። እንደዛ ነው ጌታ እና እግዚአብሔር የተመሰገነ ይሁን። የሚራራ ሊቀ ካህን ስላለን